አንድ አባባል እንሰማለን። እኔ የማርያም ነኝ፣ እኔ ገብርኤል ነኝ፣ ኪዳነምረት ሁሉን ሰጣኛል። ሌላ ሰው ደግሞ ይመጣና ለኔኮ ኪዳነምረት ልዩ ነች ሲል፣ ሌላ ሰው ደግሞ ይመጣና ለኔኮ ልደታ ማርያም ነች ልዩ። ሰንሻይን ኮንስትራክሽን ባለቤት አቶ ሳሙኤል እሱ ገብርኤል ገብርኤል ነው። ይሄን መልእክት የምትሰሙ ኦርቶዶክሳውያን የማን ናችሁ? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በእያላችሁበት ይብዛላችሁ። ብዙ ጊዜ አንድ አባባል እንሰማለን፣ እኔ የማርያም ነኝ፣ እኔ ገብርኤል ነኝ። በተለይም ደግሞ ሚኒባሶች ላይ የሚጻፉ ጽሑፎችን እናነባለን። የ23 ስጦታ፣ የ19 ስጦታ፣ የ21 ስጦታ ወይም ደግሞ እኔ የ21 ነኝ የሚሉ ብቻ በርካታ ጽሑፎችን ለማየት እንችላለን። አንዳንድ ሰዎችም ሲናገሩ ለእኔ ኮ ገብርኤል ልዩ ነው ይላሉ። አንዳንዱ ሰው ደግሞ ለእኔ ኮ የዘብሩ ገብርኤል ነው ለእኔ ልዩ ነው በማለት ይናገራሉ። ሰሞኑን አንድ ኢንተርቪው ሰምቼ ነበር እና በዚህ ጉዳይ ላይ በጣም አንድ ሀሳብ ሲያነሱ ሰማው። እስቲ እሱን ቪዲዮ አንዴ ሰምተን እንመለስ። እንደዚህ አለ፣ ኪዳነ ምሕረትን ካነሳብኝ ኪዳነ ምሕረት ሁሉን ሰጥታኛለች፣ ሚስቴን፣ ልጆቼን፣ ስራዬን፣ ሩጫዬን፣ ሁሉን ነገር። ስጀምርም እዛ አካባቢ ነው፣ እዛው ነው ትሬኒንግ የምሰራው። እዛው ከእሷ ከበታቿ ትሬኒንግን አድርጌ ከእሷ እንትን ብዬ የምወጣባት ነው። ባለቤቴንም ሳገኛት እዛ ነበር እዣት የሚሄደው ከመጀመሪያ ማለት ጓደኛ በሆነን ጊዜ። እኔ ስላደረገችልኝ ብቻ ሳይሆን ያው ኪዳነ ምሕረትን እንግዲህ ክርስትና ማን ነው ከኦርቶዶክስ ሆኖ መቼስ ኪዳነ ምሕረትን ማርያምን እንትን የማይል ያለ አይመስለኝም። እንግዲህ እንደዚህ ነው። እኔ ለምን መሰለህ አንዳንዱ ሌላ ነገር ሊል ይችላል። እኔ ከኪዳነ ምሕረት ጋር አሶሺየትድ ነኝ ልበል። በተለይ የሰንሻይን ኮንስትራክሽን ባለቤት አቶ ሳሙኤል እሱ ገብርኤል ገብርኤል ነው ይዘጋሉ ገብርኤል። እንግዲህ ከኢንተርቪው ለመስማት እንደቻላችሁት እንግዲህ ጠያቂው አትሌት ኃይሌ ገብረስላሴን ይጠይቀዋል እና የመለሰለት መልስ አለው። ኪዳነ ምሕረት ለእኔ ልዩ ነች፣ 16 ለእኔ ልዩ ነች በማለት ሲናገር ሰምተነዋል። በተለይም ደግሞ ያው እንጦጦ አካባቢ ስለነበረ ይሮጥ የነበረው እዛ ደግሞ እንጦጦ ማርያም ወይም ደግሞ ኪዳነ ምሕረት ነው ያለችው። ከዛ የተነሳ ለእኔ ኪዳነ ምሕረት እኮ በጣም ልዩ ነች፣ ማርያም ለእኔ ልዩ ነች የሚል ሀሳብን ስንሰማ ደግሞ ጠያቂው ደግሞ ለእኔ ደግሞ ተክለ ሃይማኖት በጣም ለእኔ ልዩ ነው ሲል ሰማ ነው እና ደግሞ በዚሁ አጋጣሚ የሰንሻይን ባለቤት የሆኑትን ደግሞ አቶ ሳሙኤልን ደግሞ አንስተው ለእሳቸው ደግሞ ገብርኤል በ19 ለእሳቸው ደግሞ በጣም ልዩ ነው የሚል ሀሳብ ሲናገሩ እንግዲህ ከቪዲዮ መስማት ችላችኋል። እንግዲህ ሶስቱም ኦርቶዶክሳውያን ናቸው። ሶስቱም ግን የራሳቸው ልዩ የሚሏቸው አካላት አላቸው። እንግዲህ ለጠያቂው ተክለ ሃይማኖት ነው፣ ለአትሌት ኃይሌ ገብረስላሴ ደግሞ ኪዳነ ምሕረት ነች፣ ለሰንሻይን ባለቤት ለሆኑት ደግሞ ለአቶ ሳሙኤል ደግሞ ገብርኤል ነው 19 ነው። ይሄ ሀሳብ ጤናማ ነው ወይ? እንግዲህ እነዚህን ሰዎች እንደ ዋቢ አድርጌ ባነሳም ነገር ግን የሁሉም የአብዛኛው የኦርቶዶክሳውያን ልማድ ነው። ለእኔ ሚካኤል በጣም ልዩ ነው ይላል። አንደኛው ደግሞ ይመጣና ራሱን ሚካኤልን ቀየር ያደርገውና ለእኔ ደግሞ ሽንቁሩ ሚካኤል ነው ልዩ በማለት ይናገራል። ሌላ ሰው ደግሞ ይመጣና ለእኔ እኮ ኪዳነ ምሕረት ልዩ ነች ሲል፣ ሌላ ሰው ደግሞ ይመጣና ለእኔ እኮ ልደታ ማርያም ነች ልዩ ወይም ደግሞ የግሸኗ ማርያም ነች ልዩ ነች ለእኔ ልዩ በማለት ሀሳባቸውን ሲያንጸባርቁ እንሰማለን። ግን እውነት ይህ ሀሳብ ጤናማ ነው ክርስቲያናዊ ነው ብለን የምንጠይቅ ፈጽሞ አይደለንም። እኛ የማንን ከተባለ እኛ የኢየሱስ ክርስቶስ ነን። ለዛ ነው ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል፣ በእነርሱ መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ ይላል። ለማን ለመሆን? ለኢየሱስ ክርስቶስ ልትሆኑ ምን ያላችሁ? የተጠራችሁ። የተጠራ ነው ደግሞ በምንድን ነው? በወንጌል ነው፣ በወንጌል ነው። ለዛ ነው አስቀድሞ ቁጥር 3 ላይ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጁ ነው ስለተገለጠው ስለ ልጁ ነው እርሱ ጌታችን ኢየሱስ ክርስቶስ ነው በማለት ስለ ወንጌል ይነግረንና የተጠራችሁት የኢየሱስ ክርስቶስ ልትሆኑ ነው በማለት ይናገራል። ስለዚህ አንድ ሰው ጤናማ የሆነን ወንጌል ከሰማ ሊሆን የሚችለው የማን ነው? የኢየሱስ ብቻ ነው ሊሆን የሚችለው። እኔ የኢየሱስ ነኝ ማለት የሚችለው አንድ ሰው ጤናማ የሆነውን ሐዋርያቶቹ የሰበኩትን ስብከት ሲሰማና ሲያምን ነው። ግን ሐዋርያቶቹ የሰበኩትን ስብከት ወይም ወንጌልን ካልሰማ አሁን እንደምንሰማው እኔ ገብርኤል ነኝ፣ እኔ ተክለ ሃይማኖት ነኝ፣ የማርያም ነኝ፣ እኔ ጊዮርጊስ ነኝ የሚል ሰዋዊ የሆነ አስተምሮቶች ላይ ሰዎች ይወድቃሉ። በነገራችን ላይ እንደዚህ አይነት አስተሳሰብ ዛሬ የተጀመረ አይደለም።
ሐዋርያው ጳውሎስን በነበረበት ጊዜ እንደዚህ አይነት አስተሳሰብ የነበራቸው ሰዎች እንደነበሩ ሐዋርያው በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል። ይሄን ላለው እያንዳንዳቹ እኔ የጳውሎስ ነኝ እኔ ያጵሎስ ነኝ እኔ ግን የኬፋ ነኝ እኔስ የክርስቶስ ነኝ ትላላችሁ ክርስቶስ ተከፍሏልን? ጳውሎስስ ስለናንተ ተሰቀለን? ወይስ በጳውሎስም ተጠመቃችሁን? በማለት ይጠይቃቸዋል። ያኔ በነበረቹ በቆሮንቶስ ቤተክርስቲያን ግሩፕ ተፈጥሮ ነበር። እኔ የጳውሎስ ነኝ ይላል አንዱ፣ አንዱ ደግሞ እኔ ያጵሎስ ነኝ ይላል፣ አንዱ ደግሞ እኔ ጴጥሮስ ነኝ ይላል። ሐዋርያው ጳውሎስ ያመጣው አመክንዮ ምንድነው? ክርስቶስ ተከፍሏል ወይ? በማን ስም ተጠመቃችሁ? ጳውሎስ ስለናንተ ተሰቀለ ወይ? በማለት ይጠይቃቸዋል። ጳውሎስ ቢያስተምር ምንድነው? አጵሎስ ቢያጠጣ ምንድነው? ቆም ነገሩ የሚያሳድገው ነው። የሚያሳድገው ማን ነው? እግዚአብሔር ነው። ስለዚህ ይሄ አስተሳሰብ አሁን ባለቿ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥም እናገኛለን። ምን የሚል እኔ የማርያም ነኝ፣ እኔ የገብርኤል ነኝ፣ እኔ የጊዮርጊስ ነኝ፣ እኔ የተክለ ሃይማኖት ነኝ የሚሉ ሰዎች እንሰማለን። ይሄ ምንድነው የሚያሳየው? ትክክለኛውን ወንጌል እንዳልተቀበሉ የሚያሳይ ነው። ለምን? አንድ ሰው ቀደም እንዳልኳችሁ እውነተኛውን ወንጌል ከሐዋርያቶች የመጣውን ሲተላለፍ የመጣውን እውነተኛውን ወንጌል ከሰማ ሊሆን የሚችለው የኢየሱስ ክርስቶስ ብቻ ነው። በእነርሱ መካከል የኢየሱስ ክርስቶስ ለተሆኑ የተጠራችሁ እናንተ ደግሞ ናችሁ በማለት ነው የተናገረው ሐዋርያው ጳውሎስ። ስለዚህ የማን ናችሁ? ማርያም የሷ እንድንሆን አትፈልግም። ገብርኤልን ምንጠይቀው የገብርኤልን እንድንሆን አይፈልግም። ሚካኤልን ምንጠይቀው የሚካኤል እንድንሆን ሚካኤል ራሱ አይፈልግም። መላእክቱም የተናገሩለት ድንግል ማርያምም የመሰከረችለት ሐዋርያቶቹም የሰበኩለት አንድ ጌታ ኢየሱስ ክርስቶስ አለ። እኛ የእርሱ ነን። ለዛ ኮ ነው ክርስቲያኖች ምንባለው። በክርስቶስ ክርስቲያኖች ነን ብለን የተናገር ዞር ብለን ደግሞ የገብርኤል ነኝ የማርያም ነኝ የኪዳነ ምሕረት ነኝ ማለት እንዴት ይቻላል? አይቻልም። ልክም አይደለም። ይሄን መልእክት የምትሰሙ ኦርቶዶክሳውያን የማን ናችሁ? የትኛው ወንጌል ነው የደረሳችሁ? የክርስቶስ ናችሁ ወይንስ የፍጥረት ናችሁ? ይሄን ነገር ቆም ብላችሁ ማሰብ ያስፈልጋል። እኛ የሞተልን አንድ ነው፣ የተሰቀለልን አንድ ነው። ደግሞም ከሞት ድል ነስቶ የተነሳው የይሁዳ አንበሳ የሆነው አንድ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ ነን። የማን ናችሁ?